ሳብረ ባረካ የኛለ የጭሩ ጀግና ነው ፈቁን ያምጣው እንጂ የኛለ ተሞና ያድርሰው። ስሚ አብርሃም አሸብር ባላለሁ የቦሎ ቀበሌ እንስሳት እርባታ ባለሙያ ነኝ። ዛሬ ያው እንግዲህ በዛሬው ዕለት እናሳያችሁ ዘመናዊ ግርግም 95% መኖ ብክነትን የሚቀንስ ነው። እሱን ለአርሶ አደራችን እንዴት እንደሚሰራና አሰራሩን ማየት እንችላለን። ባንድ ጥይትና የኔአለም አንጋሎም ይጥላል ራሳ በባረካ የኔአለም የጭሩ ጀግና ነው ፈቁን ያምጣው እንጂ የኔአለም ተሞና ያድርሰው ወፍጣና ጀግና ነው የኔአለም ሁሉም የጆሮ ሰው እግዚአብሔር ይመስገን። እንደምን አደረው አቶ አበረኝ? ሰላም ነው ወት ወይ? ተይገኛሉ ዛሬ? ዛሬ በምን አዩን ዛሬ? ምን ላርገው ብለ ሆኖ? በሰላም ነው? አንዳንዴ ብቅ ያስፈልጋል። የድር ተለፋል አሉ ዛሬ። እንዴ ምን ነው ታልሰማል? የወራይ ሳይኖራይ ቀርም እንሄዳ። እሺ ሲለ ከብቶቼ አቀድል አርጋቸውና እንሄዳለን አበላላና። እሺ ባንድ ጥይትና የኔአለም አንጋሎም ይጥላል። እንዴ አቶ ደባይ እዚህ ላይ ለምን ታበላለህ ባክህ? ምን አቶ አበረኝ ምን የድሮ ማህለ አለቀ ብሎ ይሆናና የአባቶቻችን ዘን እናበላው። እንዴ አቶ ደባይ ይሄ ለከብቶቹ ጥሩ አይመጣም። አንደኛ ገለባውም ይባክናል፣ ሁለተኛ ጥቅምም አይሰጥም። እና እኔ እንዴት እንደሰራው ታይዋለህ ሄደህ አሁን በቅርብ ሰዓት? አዎ አበረኝ ይሄ እኮ ስህተት ነው በእርግጥ። ጥሩ ባለ ስራማ ካሳየኝ እሰራ ነበረ። እኔ አለማወቅ ነው ይሄ እኮ። እና አቶ ደባይ በጣም እስከ ዛሬም አለመናገሬ ስህተተኛ ነኝ። አሁን እንሂድና የኔ የሰራሁትን ላሳይህ። ባንድ ጥይትና የኔአለም አንጋሎም ይጥላል ራሳ በባረካ የኔአለም የጭሩ ጀግና ነው ፈቁን ያምጣው እንጂ ወፍጣና ጀግና ነው የኔአለም ሁሉም የጆሮ ሰው አላን ስምረጥሎሽ የኔአለም ባለኝ ቆማለው አባትሽን ፈርቼ የኔአለም እንዴት እቀራለው አባቷ አባቷም ይላለውን አልሰጥም እናቷ እናቷም ይላለውን አልሰጥም አባቷ አባቷም ይላለውን አልሰጥም ይኸውልህ አቶ ደባይ እንግዲህ ለአንተ ያልተናገርኩ ስህተት እዚህ ላይ ነው ያለውን ልዩነትና ጥቅም በዚህ ይኸው ያለው ልዩነት ይኸውልህ እንግዲህ ይሄ በመጀመሪያ በመጀመሪያ ይኸውልህ ይሄ ቁመት 70 ሴንቲሜትር ነው እ ይሄን ማን ነው ያለን በቀበሌ ድጋፍ ነው የሰራ ነው በባለሙያዎች ማለት ነው። በመጀመሪያ በባለሙያ በቀበሌ ባለሙያ ስንሰራ 70 ሴንቲሜትር ነው ቁመቱ። 70 ሴንቲሜትር አዎ 70 ሴንቲሜትር ስፋት። ይሄ ደግሞ ይኸውልህ 10 ሳንቲም ነው። ይሄኛው 70 ሴንቲም ይያለው ይሄ 10 ሳንቲም ስፋት ነው። ባንድ ጥይትና 10 ሳንቲም ስፋት። ይቺ ደግሞ ርቀቷ 40 ሳንቲም። አዎ ይቺም እንደዚያው 60 ስፋት ነኝ። ይቺ 10 ሳንቲም ርቀት ነኝ። 10 ሳንቲም ስፋት አለው። ባንድ ጥይትና ደግሞ ይሄ ቁመት ከዚህ እስከዚህ 1 ሜትር ነው። 1 ሜትር ሆኖ በ10 ሳንቲም ስፋት ነው የተመታው ይሄ ማለት ነው። ይሄ ለምንድን ነው እንደዚህ የተደረገው? ይሄ እንግዲህ የመኖ መቆጠቢያ ማለት ነው። ከዚህ ሲበሉ ከብቶቹ በየመዘዙ በመላሳቸው እዚህ ውስጥ ያርፋል፣ አይባክንም ማለት ነው። ባንድ ጥይትና የኔአለም አንጋሎም ይጥላል ራሳ በባረካ የኔአለም
የዚህኛው ጥቅም አገልግሎቱ ይሄ የመኖ መቆጠቢያ ነው። ከዚህ ሲበሉ በምላሳቸው እዚህ ላይ ያርፋል ነው፣ እዚሁ ላይ ያጣጥሙታል ከብቶቹ ማለት ነው። ስለዚህ በጣም ጥቅም አለው እና ለጎረቤት አለማስረዳቴ ተሳስቻለሁ ነው የምልህ እስካሁን። እና ይህም እዚህ ላይ ሞልተህ ትሄዳለህ፣ ለሶ ብትሄድ ገበያ ብትሄድ እዚህ ከብቶቹ አይራቡም ማለት ነው። በጣም አገልግሎት አለው። ለእሶ ብንሄድ ገበያ ብንሄድ አይራቡብንም ነው። አቶ ደባይ ከብቶቻችን እዚህ ጋር ያለችው 40 ሴንቲም ስፋት አላት። ከላይ ደግሞ የአየር እንትን ያለው መግቢያ፣ እዚህ ጋር ደግሞ መጣ ብሎ ይኸው የጥጆች። እስካሁን ድረስ እኔ እንዴት ተሳስቻለሁ? አቶ አባ በጣም ጥቅም አለው፣ በጣም ጥቅም አለው። መንግስት ገለባውን እንደ ካፈር ጋር እየቀየጥሁ መብላታቸውን እየረገጡ ተበት ጋር እያሹ አይደለም እንዴ? አረ በጣም በጣም ተጎድተን ኖረናል። አሁን እኔ በጣም እንደዚህ ታዲያ እና አሁን ትምህርት እያለ ብታስተምረኝና ብትነግረኝ እኔ ስሰራ አልነበረም? ስህተት ነው፣ ስህተት ነው ለጎረቤት አለመናገር። ይቺ ምናልባት በጣም ሙቀት ሲሰማ አየር መግቢያ ብዬ ነው የተውኳት እና መመሪያውም ይላል ባለሙያዎችም እንደዚህ ያስተማሩ። ይሄ እናቱ አበረኝ ከዛ ጋር አደጋ ነው። ይሄ ደግሞ ከዚህ አዘዝቋል። ለምን ይሄ ሁሉ አቶ ደባይ፣ ይሄ ያለው ጥቅም እንግዲህ እንዲተረተር የሆነው ሽንታቸው ወደ ኋላቸው ተመልሶ እና በዚህ ላይ ሽንታቸው ሲወጣ እዚች በሯ ላይ ጉድጓድ ምሻለው፣ እሱ ውስጥ ይገባል። ኮምፖስት እናጠራቅምበታለን። ጠፈጠፉ እዚያ ነው የሚገባው ነው ማለት ነው እንግዲህ። እና አቶ ደባይ ያልነገርኩ ነገር መሀል ላይ መክፈልም ይቻላል። ይህን ገንዳውን ማለት ነው ከፍሎ እዚህ ጋር የተለያዩ ነገሮች ፋጉሎ እናሻለን፣ ክክ ነገር እናሻለን። ይህ ባለሙያዎች የሚያመጡልን ምግብ አለ፣ እሱን ሁሉ እናሽበታለን። እና በጣም ጠቀሜታ አለው ይሄ ራሱ ገንዳው ማለት በብዙ መልኩ ይጠቅማል። ውሃም ያጠጣል ከፍሎ ማለት ነው። ያለው ጥቅም ደግሞ መቼም ጥጆ ሲወለዱ እዚህ የምናደርጋቸው ያው ብርድ እንዳይበርዳቸው እንዲሞቃቸው ጎዝጎዝ አድርገን እስከ ፀሐይ የሚሞቅም ይባላል 12 ቀን ድረስ ጠንከር አሉ ድረስ ተውስጥ እንዳይቀዘቅዛቸው ጉዝጓዝ ምኑ ምኑ እንጎዘጉዝና እዚች ላይ እናቆያቸዋለን ማለት ነው። እናቶቻቸውን በየች እያዩ ብዙ የማይናፍቁ ከዚህ አስወጥተን ደግሞ እዚች ውጭ በረንዳዋ ላይ እናበላለን ማለት ነው። እና ደግሞ ከዚህ አስወጥቼ ጥጆቹን አቶ ደባይ ይችትል ይቺ እንደዚች ወለሉ አላ ለሽንታቸውም ለምናቸውም እንትን እንዳትል ዘቅዘቅ አድርጊያታለሁ። ይህች ላይ ቆም ይላሉ፣ እዚች ላይ ይታሽላቸዋል ማለት ነው። ፋጉሎም ሆነ ክክ ይህች ላይ አየር እንትን ይላሉ፣ ሳብ አድርገው እዚቹ ማጎር ነው ማለት ነው። አቶ አበረኝ፣ ይችኛዋ ትርፏ ከዚች ከዚች ያለች ትርፏ ምንድን ነች? ይቺ አልገባችኝም። ይቺ ደግሞ ለብቻዋ ሆነችብኝ። ለእግራቸው ቀና እንዲሉ ነው ጥጆች፣ ይህች እንዲህ በጥፍራቸው ብለው ልምድ እንዲሰሩ ነው፣ አበላል እንዲያመቻቸው ማለት ነው። ለእግራቸው መቆሚያ ነው ማለት ነች፣ ልምድ እንዲኖራቸው ይቺ በኋላ እግራቸው እዚህ ሲቆሙ በፊት እግራቸው እዚህ ጠልጠል ይላሉ ማለት ነው። አቤት እንዲያው መቼም እኮ አቶ አበረኝ፣ ይሄ ስራ በጣም የረቀቀ ቴክኖሎጂ ነው አሰራሩ። እኔ እስካሁን ዝም ብዬ እንዲያው እንትን ስለ ኖሬ አሁን ይህን ብታሳየ በጣም የሚገርም ነው። በጣም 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 ስርጉት ቀረባቸው እባላለሁ። የቦሎ ቀበሌ እንስሳት እርባታ ባለሙያ ነኝ። በዛሬው ዕለት ያየነውን ይሄንን ዘመናዊ የመመገቢያ ገንዳ ሁላችንም በቀጣይ ሴቱም ወንዱም ሁላችንም ሰርተን የእንስሳት ሀብትን ለማስፋፋት ተደራሽ አድርገን ሁላችንም ተጠቃሚ እንድንሆን እላለሁ። አመሰግናለሁ። ጥቅም አለው። ገለቡ አይባክንም። እነሱም ከብቶቹም በጣም ተጠቅመው በቱም ምንም አይገናኝ፣ ገለባውም አይባክን፣ ከብቶቹም እንትን አይሉ ደህና ጥቅም አግኝቼበታለሁ። እንዳያችሁት መሰረት የሚያስፈልጉ አራት ነጥቦች አሉ። ከአራቱ ነጥቦች ዋናው አንደኛው ነጥብ
ማቴ ማን ነው ቁሳቁስ ምን አርቦ ቁሳቁስ አለ እንጨት አለ ድንጋይ አለ ሲሚንቶ አለ ሜትር መዶሻ ወይም ፋስ አለ እነዚህ ነገሮች አንደኛ ምን ይሄን ስንሰራ የሚዘጋጁ ቁሳቁሶች ናቸው ከዛ ሁለተኛው ቁሳቁስ ላይ ስንሄድ የራሱ የቻለ አሰራር አለው ከፍታው 70 ሴንቲሜትር ነው ተመሬት ጀምሮ እስከ ከፍተው 70 ሴንቲሜትር እንሰራለን ይሄን የሚያስፈልገው መሰረት ከ 70 ሴንቲሜትሩ ከብቶቹ የተለያየ ከብቶቹ ወደ እንትናቸው ወደ ገለባው እንዳይገቡ ነው ከዛ ተግርግዳው እስከ ቋሚው 80 ሴንቲሜትር አለ 80 ሴንቲሜትር 40 ሴንቲሜትር ላይ ምን ከፍለው አለ ደግሞ 40 ሴንቲሜትር ምን ከፍልበት እንጨቶችን እነዚህ በየ 10 ሴንቲሜትር 1 ሜትር እንጨት እሱን ምን አቆምበት ነው 10 ሴንቲሜትር ስፋት አለ ከዛ እሱን ተሰራን በኋላ ይሄ ጥልቀት አለ ደግሞ ገለባው የሚያርፍበት ማለት ነው ወይም ድርቆሽ ተድርቆሹ ተንጨቶች ላይ ወርዶ እታች የሚያርፍበት 40 ሴንቲሜትር ነው ምክንያቱም ገለባው ፈሶ እንዳይባክን ማለት ነው እሺ አሁን እንግዲህ ሁሉም አርሶ አደር እንዲተገብረው የሚፈልገው ይሄ ዘመናዊ ጎልቦ የመኖ ምክንያትን እንዲቀንስልን 95% መኖ እንዲቀንስ ይሄን ተሰራ በኋላ አርሶ አደሩ የመኖ ምክንያትን እንግዲህ ወደ ያየነው ባህላዊ አመጋገባቸውን ያየነው አለ አቶ ደበይ በላይነህ የሚባሉ አርሶ አደር ላይ ያየ ነው ያንን ወደዚህ ወደ ዘመናዊ ገብቶ ሁሉም አርሶ አደር እንዲተገብረውና መኖን ዋናው እንስሳት ሀብትን ለማሻሻል ትልቁ መኖ ላይ ስለሆነ ማለት ነው የመኖ ምክንያትን እንዲቀንስልን ከዛ ዝርያ ማሻሻሉ ጤንነታቸው የሚጠብቀው ከዛ በኋላ ነው መኖ ግን ትልቅ ደረጃውን ስለሚይዘው 85% መኖ የተሻለ ስለሆነ ጤናቸው የተጠበቀ ይሆናል ዝርያ ማሻሻሉንም መስራቻል ሌላ በጎን ያያችሁት የጥጃ ማደር ያለች 10 ቀን ቆይበት ወደው ጥጃ ተወልዶ ወደ ጨለማ ቦታ ተማስቀመጥ እዚሁ ጎን ላሟ ጎን 10 ቀን መቆየት አለበት እዛው ላይ ማሞቂያ ይደረግበት አገልባይ ተጓዝጉዞ ከ10 ቀን በኋላ ጥጃው ምግብ ተጀመረ በኋላ እዚህ ደግሞ የተሰራቻለች የጥጃ መመገቢያው ላይ እዛ ላይ ሁሉም አርሶ አደር የቀበሌያችን አርሶ አደር እንዲተገብርልን ነው መልእክት ማስተላለፍ አቶ አበረኛ አቤት እንደው እኮ ጥሩ ነገር አሳየኝ መቼም አሁን እንግዲህ ዛሬ ለገማ ልጅችንማ ያው አንተም ትረዳኛለህ ተራለሁ እና ይርስልን አመሰግናለሁ በልሽ አበረኛ አመሰግናለሁ እሺ እንግዲህ እቺንም እንዳይዋት እንደ አረ ምንም ችግር የለ እንደጋገፋለን ብዙ እንሰራለን ገና ወደፊት እሺ በሰላም ያገናኘን እሺ አሜን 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 ብዙ እንሰራለን አይዞ አንደቱ የትናየን የኔአለም አንጋሎ ምንለው ራሳ በማረካ የኔአለም የጀሩ ጀግና ነው